ጤናስጥልኝ እንደምናደራችሁ የተከበራችሁ ተመልካቾች ካማራ ቴሌቪዥን የአርብ ማለዳ ሰዓት ዜናችን እነሆ ተጀምሯል። ተሾማ በበነኝ አብራችሁ ነው። የጋፋት ኢንዱስትሪ መንደርን እንደገና ለማልማትና ለቱሪስት መዳረሻ ለማድረግ የሚያስችል የውል ስምምነት በደብረታቦር ከተማ ተካሄደ። በጋራ አካባቢውን ለማልማት የደብረታቦር ዩኒቨርሲቲ የመከላከያ ኢንጂነሪንግ ኮርፖሬሽንና የደቡብ ጎንደር ዞን አስተዳደር ስምምነት ፈርመዋል። ትዝታ መኮንን ተጨማራላት። አጼ ቴዎድሮስ መድፍ ያሰሩባት በአፍሪካ የመጀመሪያው ኢንዱስትሪ መንደርና ወታደራዊ ትምህርት ቤት የነበረችውን ጋፋትን ለማልማት የውል ስምምነት ተካሂዷል። ከደብረታቦር ከተማ በ5 ኪሎ ሜትር ርቀት የምትገኘው የጋፋት ኢንዱስትሪ መንደርን እንደገና ለማልማትና ለቱሪስቱ ምቹ ለማድረግ የመከላከያ ኢንጂነሪንግ ኮርፖሬሽን የደብረታቦር ዩኒቨርሲቲና የደቡብ ጎንደር ዞን አስተዳደር በጋራ አካባቢውን ለማልማት የውል ስምምነት ተፈራርመዋል። አጼ ቴዎድሮስ ኢትዮጵያ በኢንዱስትሪ ራስዋን ለመቻል የምታደርገውን ጥረት ያሳዩበትን የጋፋት ኢንዱስትሪ መንደር እንደገና ለማልማት ከሶስት ወገኖች ጋር በጋራ ተጠናክረው እንደሚሰሩ የደብረታቦር ዩኒቨርሲቲ ፕሬዝዳንት ዶክተር አነጋግሬ ጋሻው ተናግረዋል። የደብረታቦር ዩኒቨርሲቲ እስካሁንም ድረስ ቦታው ተጠብቆ እንዲቆይና ወደዚህ የመጣንበትን መንገድ በማሰራት ጭምር ከፍተኛ እንቅስቃሴዎችን ሲያደርግ የቆየ መሆኑ ይታወቃል። አሁን ደግሞ ከአጋር አካላቱ ከመከላከያ ኢንዱስትሪ ኮርፖሬሽን እና ከደቡብ ጎንደር ዞን ጋር በመሆን እንዲሁም ከመላው መንግስት ጋር በመሆን ጋፋትን ለልዩ ልዩ የልማት ቦታዎች ለማዋል ዝግጅቱ በመጠናቀቁ ለዚህ ስነ ስርዓት በቅተናል ማለት ነው። አጼ ቴዎድሮስ ራዩን ኡን ሊያደርግበት የነበረውን የጋፋት ኢንዱስትሪ መንደር እንደገና ለማልማት የተባበሩትን አመስግነው በጋራ እንደሚሰሩ የደቡብ ጎንደር ዞን አስተዳደር አቶ ቀለም ወርቅ ምረቴ ተናግረዋል። የበኩላችሁ ሁሉ ላደረጋችሁ አካላት ምስጋናዬን ማቅረብ እወዳለሁ። ኢትዮጵያ ከጥገኝነት ለመውጣት የዘመናዊ መሳሪያ ባለቤት ለማድረግ የተደረገውን የተጋርሎ ታሪክ እንደገና ለማደስ የሚያስችል ጋፋትን መልሶ ለማልማት ለተዘጋጀው የሶስትዮሽ ስምምነት ፊርማ መርሃ ግብር ሁላችንም እንኳን በሰላም አደረሰን አደረሳችሁ ለማለት እወዳለሁ። ለአሁኑ የመከላከያ ሰራዊት መነሻ የሆነው የጋፋት ኢንዱስትሪ መንደር ለማልማት የመከላከያ ኢንጂነሪንግ ኮርፖሬሽን የበኩሉን እንደሚወጣ የፌዴሪ መከላከያ ሚኒስትር ዴታ አቶ ፍሳ ወልደ ሰንበት ገልጸዋል። በመከላከያ ኢንጂነሪንግ ኮርፖሬሽን በደብረታቦር ዩኒቨርሲቲና በደቡብ ጎንደር ዞን አስተዳደር አካባቢውን ጠብቆ ለማልማት የተጀመረውን ተነሳሽነት የመከላከያ ሚኒስቴር እያደነቀ በቀጣይ የተጀመሩ ስራዎች ውጤታማ እንዲሆኑ የበኩሉን አስተዋጽኦ እንደሚያበረክት ስገልጽላችሁ በታላቅ ክብር ነው። የጋፋት ኢንዱስትሪ መንደር እንደገና የማልማት ፕሮጀክት የመላ ኢትዮጵያን በመሆኑ በውጤታማነት እንዲጠናቀቅ እንደሚሰሩ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ቃል ገብተዋል። ይህ ፕሮጀክት የኢትዮጵያ ብሔሮች ብሔረሰቦች ፕሮጀክት ነው። ይህ የጎንደሬዎች ፕሮጀክት ብቻ አይደለም፣ ይህ የአማራ ፕሮጀክት ብቻ አይደለም። ነገር ግን በጀግናው አጼ ቴዎድሮስ ስም ጋፋት ላይ ኢንዱስትሪን ሀ ብለው ቴክኖሎጂን ሀ ብለው በጀመሩበት ቦታ ይህን አይነት ፕሮጀክት መክፈት ትልቅ ትርጉም ያለው የሀገራችንን የወደፊት ተስፋ የሚያሳይ የስልጣኔ ጉዟችንን የሚያሳይ በመሆኑ ይሄ ፕሮጀክት ፍጹም የአንድነታችን ምልክት ነው። ይህ የዛሬ ሶስትዮሽ ስምምነት የሚፈረምበት ጋፋትን እንደገና የማልማት ፕሮጀክት በውጤታማነት እንዲፈጸም እንዲተገበር የክልሉ መንግስት አስፈላጊውን ሁሉ ድጋፍ እንደሚያደርግ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። በዚሁ የአድዋን ድል ወደ ተመለከቱ ዜናዎች አልፋለሁ። የአድዋ ድል በአንድነትና በበሳል መሪነት ከባድ ፈተናን መሻገር እንደሚቻል ያሳየ ድንቅ ታሪካዊ ክስተት ነው ሲሉ የሰቆጣ ከተማና አካባቢዋ ነዋሪዎች ተናገሩ። የአሁኑ ትውልድም ለአብሮነትና ለአንድነት ትኩረት በመስጠት የውጭ ኃይልን ትንኮሳ መመከት እንዳለበት ተናግረዋል። ነዋሪዎቹን ስማቸው ሸቴ ያነጋግሯቸዋል። ቀጥሎ ይቀርባል። ዛሬ በነጻነት ሰው ተከፍሎበታል ከደምና ካጥንት። የአድዋ ድል ብዙውን ጊዜ የሚያስተምረው አንድነትን ነው፣ ኃይል ጉልበት ሆኖ ለውጥ ማምጣትን ነው። ይህንን ግን ታችኛው ትውልድ ብዙ አላስያዝ ነው። ከኛ ከራሳችን ነው የሚነሳው። አንድ ነገር እዚህ ደረጃ ደርሳለሁ ስትል ከራስ ነው የሚጀምረው። በዚህ በመሆኑ ምክንያት የአድዋ ድል አያቶቻችን ተዋግተው ለዚህ ድል የደረሱት
ዝም ብሎ አይደለም ሳይርባቸው አይደለም ሳይጠማቸው አይደለም ወይም ደግሞ ልብስ አግኝተው አይደለም የጦር መሳሪያ አግኝተው አይደለም በጉልበት ጣሊያን ጋር አንገት ላንገት ተናንቀው ነው እዚህ ያደረሱት አንገት ላንገት ሲተናነቁ ደግሞ ኢትዮጵያኖች ከፍተኛ መስዋዕትነት የከፈሉበት ነው ሁሉም ኢትዮጵያዊ ህይወቱን ሰውቶ ለዚህ ድል ያበቁልን ያርበኞች ያድዋ በዓል ስለሆነ በየአመቱ እናከብረውና ለኛ ብቻ ሳይሆን ለአፍሪካም ለዓለምም ጭምር የታወቀ ትልቅ በዓል እንደሆነ ነው የምረዳው ያልሸነፍ ባይነትን ማሳያ የድል ምልክታችን ነው ብዬ ነው ማምነው ያድዋ ድል ሲነሳ አባቶቻችን ቅድመ አያቶቻችን የሰሩትን የጀግንነት ገድል የሚያስታውሰን ነው አንድነት ሊያመጣ የሚችለው አንተ ስትጎዳ እኔ ስደግፍ እኔ ስጎዳ አንተ ስደግፍ ስትደግፈኝ አይዞ ስንባባል ብቻ መሆነ ነው ማምነው እኔ በዚህ ምክንያት ኢትዮጵያን አንድ አድርገን ለዚህ ደረጃ ልንደርስ የምንችለው በመተጋገዝ በመተባበር ነው ሊከፋፍሉ የሚችለው አይቻልም በአሁን ሰዓት ምክንያቱም ቴክኖሎጂው ባደገ ቁጥር ክፋት የሚያስተምሩ እንዳለ ደግሞ ጥሩ የሚያስተምሩ ኃይሎች እንዳሉ መታወቅ አለበት ስልጣንን ብቻ ሳይሆን ለኢትዮጵያ ህዝብ ምን መደረግ እንዳለበት አንድ እንድንሆን ወጣቱም ሴቱም ሁሉም ማህበረሰብ ኢትዮጵያዊነትን እንዲያስብ ተጠናክሮ መስራት የሚችል በተለይ ሄ ደግሞ ያድዋ በዓል ለዚህ መገለጫ ማሳያችን ነውና ይሄንን ልናጠናክረው ሁሉም እንዲያውቁ የማድረግ ስራ መስራት አለበት እንጂ አሁን አማራ ትግሬ ኦሮሞ እየተባልን የምንጠፋፋበት አንድ ግለሰብ ከቦታ ቦታ እንደልቡ ተንቀሳቅሶ እንዳይሰራ በብሔሩ ብቻ እየተሻመቀቀ የሚገደልበት መሆን የለበትም ድሮ የነበሩንን ያብሮነት የመከባበር የመተጋገዝ የመረዳዳት ያገር ፍቅር ወዳድነት እሴቶችን በምንም ልንተምናቸው ስለማንችል እነሱን ይዘን መጓዝ አለብን ወጣቱን በግድ ሳይሆን በፍቅር በሰላም በማስተማር በመምከር እንደውና አልባት የድሮ ያባቱን ያያቱን የቅማቱን ታሪክ ተከትሎ እንዲሄድ መምከር ይኖርብናል የሚሰማ ከሆነ ማለት ነው እንግዲህ አሁን በቁጣም አይደለም በማዘዝም በትዛዝም አይደለም በአድዋ ጦርነት ወቅት ለድሉ መገኘት የተጌ ጣይቱ ሚና ጉልህ ነበር ብርሃን ዘኢትዮጵያ ተብሎ የሚታወቁት ተጌ ጣይቱ በአድዋ ጦርነት በግንባር በመሰለፍና አመራር በመስጠት ለሰራዊቱም የሞራል ብርታት በመሆን ሚናቸው የጎላ ብርቱ ሴት ነበሩ አዲሱ ዳዊት ተጨማሪ አለው ሀገሬው አንድ ወርቅ የሆነ አባባል ለትውልድ ያሻግራል መልካም ሚስት ለባሏ ዘውድናት የሚል በርግጥ ብርሃን ዘኢትዮጵያ ግን ዘውድነታቸው ለምየ ብቻ አይደለም በፍቅር ነዲድ ለሚንገበገቡላትና ታገራቸው ለኢትዮጵያ ጭምር እንጂ ተጌ ጣይቱ የውጫሌውልን የመሳሰሉ ውስጣዊ ራይ ሆኑ የምራባውያን ስምምነቶችን በማጋለጥ አሻፈረኝ ብሎ በሀገራቸው ለመጣም በፊት ለፊት ውጊያ በመዋደቅ ሀገረን ከነክብሯ ለትውልድ ያሻገሩ ጀግኒት ናቸው ዳግማዊ አጼ ምኒልክ በ1882 ዓመተ ምህረት ንጉሰ ነገስት ዘኢትዮጵያ ተብለው ተሰይመዋል በበርሊኑ የአውሮፓውያን ቅኝ ገዢዎች የአፍሪካ የቅኝ ግዛት ቅርምት ኢትዮጵያ ጣይ ወጣችላት ጣሊያን አዲሱን ንጉስ ዳግማዊ አጼ ምኒልክን በማጣደፍና ለሁለቱ ሀገራት መልካም ግንኙነት ያግዛል በሚል ይስማ ንጉስ ላይ የውጫሌውልን በሚያዝያ ወር 1882 ዓመተ ምህረት እንዲፈረም አደረገች የጣሊያን የጥድፊያ አካሄድ ጥርጣሬ የፈጠረባቸው ብርሃን ዘኢትዮጵያ ተጌ ጣይቱ የውሉ እያንዳንዱ አንቀጽ እንዲተረጎም አደረጉ በርግጥም ተጌ ጣይቱ አስተዋይና አረቆ አሳቢ ነበሩ የውጫሌውል አንቀጽ 3 የኢትዮጵያን የግዛት ወሰኖች የሚሽራርፍና ለጣሊያን የሚያድል አንቀጽ 17 ደግሞ የኢትዮጵያ ዓለም አቀፋዊ ግንኙነት በጣሊያን መልካም ፍቃድ ላይ የተመሰረተ እንዲሆን የሚያደርግ አንድምታ አለው አንድ ሰው ከጎረቤቱ ጋር ቡና መጠጣት ሲፈልግ ከየከሌ ጋር ተጠራራ ከየከሌ ጋር ደግሞ ድርሽ እንዳትል አይነት ያለቃ ትዛዝ የውጫሌውል የመጋረጃ ጀርባ በማጋለጥ የተጌ ጣይቱ ዘውድነት እዚህ ላይ ጉልህ ነበር ተጌ ጣይቱ ሰላም ወዳድ በድርድር የሚያምኑ ልበ ኩሩ ሴት ናቸው ከጦርነት አውድ ሞትና ሀዘን እንጂ ፍሳህና ፍሽታ እንደማይኖር ጠንቅቀው ያውቃሉ
ነገር ግን የውጫሌ ሰምለበስ ሁል የተጋለጠበት ኮንታንቶኖሊ ሁሉ እንዲሻሻል ወይም እንዲሰረዝ በዳግማዊ ምኒልክና በቴጌ ጣይቱ ቢማለድም ነገርየው አውቆ የተኛን ነውና አሻፈረኛለ ሁሉ በጦርነት ጸንቶ ይኖራል ሲልም ደነፋ ቴጌ ጣይቱ ግን የዋዛ አይደሉም ጦርነቱን ከፈለክ የዛሬ ሳምንት ልታደርገው ትችላለ እግሩን ለጠጠር ደረቱን ለጦር ሰጥቶ ሀገሩን የሚከላከል የሌለ እንዳይመስልህ ብለው በመናገር ምላሽ የሰጡ ጠንካራ ምላሽ የሰጡ ጠንካራ ሴት ናቸው የማይቀረው ያዷ ጦርነት ከመካሄዱ በፊት ጣሊያን መቀሌ ላይ ከባድ ምሽግ መሽጓል በወኔ ወደ ምሽጉ የሚማገድ የኢትዮጵያ ጦር ሁሉ የጠላት ሲሳይ ሆነ ተጌጣይቱ ግን በዚህ ሁኔታ የኢትዮጵያን ሰራዊት ማስጨረስ ውጤቱ የከፋ እንደሆነ ተረዱ ምክንያቱም ከፊት ለፊታቸው ያዷ ጦርነት አለ ሌላ የውጊያ ስልት በመቀየስ ቴጌ ጣይቱ ዲፕሎማትም ጀግናም ብልህም መሆናቸውን አረጋግጡ ያ ምሽግ በምን አይነት መንገድ ነው መያዝ ያለበት የሚባል የጦር ምክር ተደርጎ ነበር ሁለት አይነት የጦር ምክር ነው የተደረገ በቀጥታ በማጥቃትዳ ጣሊያኖች ይጠቀሙበት የነበረውን የውሃ ጉድጓድ መያዝ የሚል የጦር ምክር ነው የተደረገና ያብየን ምክር በመስማት ያ የውሃ ጉድጓድ እንዲያዝ ያደረጉ በኋላ ያተያዘ ከተያዘ በኋላ ያስቀመጡት ውሃ አለቀ ብዙ ሰው ነው እዛ ውስጥ ያለ ዙሪያውን ታጥሯል ዙሪያውን በኢትዮጵያ ወታደር ተይዟል ውሃው ተይዟል የሚጠጣ ሲጠፋ ወደ ድርድር ተገባ በአድዋ ጦርነት ከ60 ሺህ በላይ እግረኛና ፈረሰኛ ጦራቸውን ይዘው የዘመቱት ቴጌ ጣይቱ ከውጊያው ጎን ለጎን ሰራዊቱን በማበረታታትና ስንቅ በማዘጋጀት የኋላ ደጀን ጭምር ነበሩ ሰራዊቱን ያክሙ የነበረ የደከመውን የሚያበረታቱ የሰራዊቱን ደግሞ የመዋጋት መንፈስ የሚቀሰቅሱ ሽለላዎችን አንዳንድ ነገሮችን በማድረግ የሚያበረታቱ ውሃ የሚያጠጡ ቁስለኛውን ልብሳቸውን እየተረተሩ ቁስሉን የሚያስሩ ናቸው በደብረ ታቦር ከተማ በ1832 ዓመተ ምህረት የተወለዱት ብርሃን ዘኢትዮጵያ ቴጌ ጣይቱ ካድዋ ድል በኋላ ለባለቤታቸው ዳግማዊ ምኒልክ ቀኝ እጅ በመሆን በሀገሪቱ በርካታ አዳዲስ ቴክኖሎጂዎች እንዲተዋወቁ አድርገዋል የአፍሪካ መናገሻ አዲስ አበባን የቆረቆሩ የመጀመሪያውን የኢትዮጵያ ሆቴል በቆረቆሯት ከተማ በስማቸው ያስገነቡ ባለተራማጅ አስተሳሰብ ባለቤት ናቸው ቴጌ ጣይቱ በ1910 ህይወታቸው ያለፈው ብርሃን ዘኢትዮጵያ ስማቸው በደማቅ ቀለም ተጽፎ ተግባራቸው ያው ምስክር ሆኖ በትውልድ ሲዘከር ይኖራል በዚሁ ወደ ሀገር አቀፍ መረጃዎቻችን እናልፋለን ሀገር አቀፍ መረጃዎቻችንን ደግሞ አዲስ አበባ ካለው ስቱዲዮ ተከታትለን እንመለስ አመሰግናለሁ ጤና ይስጥልን የተወደዳችሁ ተመልካቾቻችን ከአማራ ቴሌቪዥን አዲስ አበባ ስቱዲዮ ወደ እናንተ የሚደርሱትን ዜናዎች ይዘን ቀርበናል አብራችሁን ቆዩ በቀዳሚነት ወደ ያዝነው ዜና አልፋለሁኝ ምርጫው ፍትሃዊና ዲሞክራሲያዊ እንዲሆን በተለያዩ ክልሎች የሚኖሩ የሌላ ብሔር ተወላጆችን ወክልና የሚያረጋግጥ መሆን አለበት ሲል የአማራ ምሁራን መማክርት ጉባኤ አሳሰበ በማክርት ጉባኤው በላከው መግለጫ በተለይም ገዢው ብልጽግና ፓርቲ በየክልሎች የተሰየሙ ብሔር ያልሆኑ የክልሉ ነዋሪዎች በተመረጫነት እንዲወዳደሩ የማድረግ ኃላፊነት አለበት ሲልም ጠቁሟል መግለጫውን ዘመኑ ታደለ ያቀርባል ምርጫ ዜጎች ያንድ ሀገር አካል መሆናቸው የሚገለጥበት አንዱና ዋነኛው ፖለቲካዊ ሂደት ነው ሁሉን አቀፍ የሰብአዊ መብቶች ድንጋጌ ባለም አቀፍ የሲቪልና የፖለቲካ መብቶች ቃል ኪዳን እንዲሁም በአፍሪካ የሰዎችና የህዝቦች መብት ቻርተር ባንድ ሀገር ውስጥ በመርጫ በመራጭነትም ሆነ በተመረጫነት መሳተፍ መሰረታዊ የሰው ልጆች መብት እንደሆነ ተደንግጓል ስለሆነም ዜጎች በሚኖርባቸው አካባቢዎች በማንነታቸው የተነሳ በተመረጫነት እንዳይሳተፉ ማድረግ ወይም የሚሳተፉበት ሁኔታ እንዲኖር አለማድረግና አለማመቻቸት መሰረታዊ የሰብአዊ መብት ጥሰት ነው ይላል መማክርት ጉባኤው በመግለጫው
ስለሆነም የሃይነቱ የሰባዊ መብት ጥሰት እንዳይፈጸም በየደረጃው ያሉ የመንግስት ተቋማትና የፖለቲካ ፓርቲዎች ግዴታና ኃላፊነት አለባቸው ሲልም ይጠቁማል። ከደርግ መውደቅ ማግስት በየአምስት አመቱ የይስሙላ ቢሆንም ከነችግራቸው ምርጫዎች መካሄዳቸውን ያወሳው መማከርት ጉባኤው በእነዚህ ምርጫዎች ከተፈጸሙት ጥፋቶች መካከል በብሔራቸው ከተሰየሙ ክልሎች ውስጥ የሚኖሩ ሌሎች ዜጎች ስርዓታዊ በሆነ መልኩ በተመረጣጭነት እንዳይሳተፉ መደረጉ ነው ብሏል። ለዚህ ትልቁ ማሳያ ከአማራ ክልል ውጭ ባሉ የክልላዊ አስተዳደሮች ምክር ቤቶች ሙሉ በሙሉ በሚባል ደረጃ ክልሉ በተሰየመው ብሔር ተወላጆች እየተያዙ መሆኑና ምክር ቤቶቹ የክልሉን ነዋሪዎች ብዝሃነት የማያሳዩ መሆኑን አመላክቷል። የሃይነቱ ሁኔታ የኩልነትና የኢአርሎዊነት መብትን የሚቃረንና መሰረታዊ የሰባዊ መብት ጥሰትን የሚያሳይ መሆኑን የሚያጠያይቅ አይደለም። በተለያዩ የሀገራችን ክፍሎች የሚኖሩ ኢትዮጵያውያን በተለይም በብዙ ሚሊዮኖች የሚቆጠሩ የአማራ ተወላጅ የዚህ መሰረታዊ የሰባዊ መብት ጥሰት ሰለባ ሆኖ ቆይቷል ብሏል የአማራ ምሁራን መማክርት ጉባኤ በመግለጫው። ከለውጡ ማግስት ጀምሮ በተደጋጋሚ እንደሚነገረው መጪው ምርጫ ነጻ ፍትሃዊና ቅቡልነት ያለው ሊሆን ይገባል። ምርጫው ነጻ ፍትሃዊና ቅቡልነት ያለው እንዲሆን ግን በቅድሚያ በብሔራቸው ከተሰየመ ክልል ውጭ የሚኖሩ ዜጎች በምርጫው በመራጭነት ብቻ ሳይሆን በተመራጭነትም የሚሳተፉበት አስቻይ ሁኔታ ከወዲሁ ማመቻቸትና በተግባርም እውን ማድረግ ያስፈልጋል የሚለው መማክርት ጉባኤው የባልሆነበት መልኩ ሌሎች ሁኔታዎች ቢሟሉም እንኳን ምርጫው ፍትሃዊና ቅቡልነት ያለው ምርጫ ነው ለማለት አያስችልም ብሏል። ከኩልነትና ከያርሏዊነት መርህ ጋር በሚቃረን መልኩ በምርጫው በማንነታቸው የተነሳ በተመረጣጭነት የማይሳተፉ ዜጎች እስካሉ ድረስ የምርጫው ሂደት በማንኛውም መለኪያ ፍትሃዊና ቅቡልነት ያለው ሊሆን አይችልም። ስለሆነም የአማራ ክልል ተወላጆቹን ጨምሮ በብሔራቸው ከተሰየሙ ክልሎች ውጪ የሚኖሩ በሚሊዮኖች የሚቆጠሩ ኢትዮጵያውያን በመጪው ምርጫ በመራጭነት ብቻ ሳይሆን በተመረጣጭነት የሚሳተፉበት አስቻይ ሁኔታ እንዲፈጠር በየደረጃው ያሉ የመንግስት አስተዳደር ተቋማትና የፖለቲካ ፓርቲዎች አስፈላጊውን ሁሉ ሊያደርግ ይገባል ሲልም አሳስቧል። በተለይም ገዢው የብልጽግና ፓርቲ በፕሮግራሙ ላይ ትክክለኛ ህብረ ብሔራዊ ፌዴራሊዝምን እውን እንዲሆን ሰራለሁ እንዳለው ሁሉ በተጨባጭ የክልል ምክር ቤቶች እውነተኛ ህብረ ብሔራዊ ፌዴራሊዝምን የሚያንጸባርቁ እንዲሆኑ በሚወዳደርባቸው ክልሎቹ ከተሰየሙበት ብሔር ተወላጅ ያልሆኑ የክልሉ ነዋሪ የሆኑ አባላቱ በተመረጣጭነት እንዲወዳደሩ የማድረግ የተለየ ኃላፊነትና ግዴታ አለበት ብሏል የአማራ ምሁራን መማክርት ጉባኤ በላከው መግለጫ። ፓርቲዎች አላማና ፕሮግራሞቻቸውን በሚገባ ማሳወቅ ይኖርባቸዋል አሉ ያነጋገርናቸው የአዲስ አበባ ከተማ ነዋሪዎች። ከአማራ ብዙሃን መገናኛ ድርጅት ጋር ቆይታ ያደረጉት የህግ ምሁራን የመራጩን ህዝብ ንቃተ ህሊና ማሳደግ ምርጫው በእውቀትና በምክንያት ላይ የተመሰረተ እንዲሆን ያግዛልም ብለዋል። ማርታ ጌታቸው። ምርጫ የህዝቡ ሉዓላዊ የስልጣን ባለቤትና የዜጎች የነጻነት ማረጋገጫ ነው። ዜጎች መብታቸውን ተጠቅመው ቅቡልነት ያለው መንግስት ለመመስረት በመክንያትና በእውቀት ላይ ተመስርተው ውሳኔን እንዲያሳልፉ የፓርቲዎችን አላማና ፕሮግራሞች እንዲሁም ለህዝቡና ለሀገር የሚያስገኙትን ጥቅም በአጽንኦት ማወቅና መገምገም ያስፈልጋል። የአማራ ብዙሃን መገናኛ ድርጅትም የምርጫ ውጤት በግልና በቡድን ጥቅም እንዲሁም በሀገር ሉዓላዊነት ላይ አሻራን እንደማሳለፍ መሆኑን በማወቅ ውሳኔን ለማሳለፍ ምን ያህል ተዘጋጅታችኋል ሲል የተለያዩ የማህበረሰብ ክፍሎችን አነጋግሯል። ማንንም መርጣለሁ በዝግጅቱ ነው። ለኢትዮጵያ ምን አይነት አመለካከት አለው? ለጠቅላላ ለሚመርጠው ህዝብ ማለት ነው። ምርጫ ቤት ውስጥ እንደፈለግ እንደምንኖረው ወይም እቃ ምርጥ እንደምንገዛው አይደለም። ምርጫ ያው የህዝብ ድምጽ ነው። ቤተሰቤንም ወክላለሁ እኔ ስመርጥ። ሀገራችንን ወደ ከፍታ ወደ ልማት ሊያመጣ የሚችል ፓርቲ ፕሮግራሙን እንግዲህ አይተን የተሻለ ፓርቲ ለመምረጥ ተዘጋጅቻለሁ። በቅድመ ምርጫው የህብረተሰቡን ንቃተ ህሊና ለማሳደግ ሁሉም የፖለቲካ ፓርቲዎች ፕሮግራሞቻቸውን በምረጡኝ ቅስቀሳ ወቅት ማሳወቅ ይኖርባቸዋል ያሉት ያነጋገርናቸው የመዲናዋ ነዋሪዎች አንዱ ከአንዱ በምን ይሻላል የሚለውን መራጩ ህዝብ እንዲለይ ከስሜታዊነት የወጣ ግንዛቤ መፍጠር ያስፈልጋል። ይህም ሀገሪቱ ያሳለፈችው እውነተኛ ያልሆነ ምርጫ ታሪክ ሆኖ እንዲቀር ከፍ ያለ ሚና ይኖረዋል። ስሜታዊ ሳይሆን ህዝቡ ለሀገር ይጠቅማል የሚለውን ፓርቲ ፕሮግራሙን አይቶ ለመምረጥ እንዲዘጋጅ ሁሉም ፓርቲ ይሄንን መስራት አለበት። ያላቸውን ነገር ማወቅ አለብን። እከሌ ያለ ለማለት ማወቅ አለብን። ሚዲያ ላይ በደንብ ራሳቸውን መግለጽ አለባቸው፣ ማስተዋወቅ አለባቸው። እገሌ የኔ ብሄር ነው፣ እገሌ የኔ ሃይማኖት ነው የሚለውን ነገር ግንዛቤ ውስጥ ማስገባት የለብንም። ይሄን ያሰቡ የመጡ ሰዎች ናቸው አሁን ላይ
አዝግት ውስጥ እየከተቱ ነው ያሉት። የመራጮችን ንቃተ ህሊና ማሳደግ ፍትሃዊ ሰላማዊና ዲሞክራሲያዊ ምርጫም ለማካሄድ ትልቅ ፋይዳ ይኖራል። ካማራ ብዙሃን መገናኛ ድርጅት ጋር ቆይታ ያደረጉት የህግ ምሁራኑም ባለም አቀፍ የምርጫ ህግ መሰረት አንድ መራጭ ዜጋም በራሱ አቅም መወሰን የሚችል መሆን ይኖርበታል። ይህ ማለትም የውጤቱን ምላሽ አርቆ በማሰብ በምክንያት ላይ ተመስርተው ውሳኔን ማሳለፍ እንደሚገባ የሚያስረዳ ነው። የግል የመወሰን አቅም እንዲኖርም ግንዛቤ ያስፈልጋል ብለዋል። ስለዚህ ምርጫ ውሳኔ ነው። ውሳኔ ደግሞ አንድ ውሳኔ የሚያሳልፍ ሰው ያንን ውሳኔ ከማሳለፉ በፊት መመርመር አለበት፣ መመዘን አለበት። በእውቀት ላይ ተመስርተው እንዲመርጡ ይጠበቃልና ይህን ለማድረግ እውቀት እንዲኖር አማራጮቻቸውን የፓርቲዎችን ማለት ነው ነፃ ሆኖ ማለት ነው ማድመጥ፣ እነዚህን መከታተል። እንግዲህ ግንዛቤ እውቀት የሚመጣው አማራጮቻቸውን በመከታተል በማድመጥ ነው ሊሆን የሚገባው። የፖለቲካ ፓርቲዎች ከማንነት ጋር ከተንጠለጠለ ቅስቀሳ ተጠብቀው ሀሳቦቻቸውን፣ ፖሊሲዎቻቸውንና ፕሮግራሞቻቸውን ማስተዋወቅ ይኖርባቸዋል። በማንነት ላይ የተመሰረተ የምረጡኝ ቅስቀሳ ምርጫው በእውቀትና በምክንያት ላይ እንዳይመሰረት ያደርገዋል። በብዙ አፍሪካ ሀገራት ከምርጫ ማግስት የጸጥታ ችግር የሚከሰተው ከዚህ የመነጨ እንደሆነ የህግ ምሁራኑም አንስተዋል። ስለሆነም በምርጫው አዋጅ ክፍል 6 ቁጥር 127 ላይ የተደነገገውን የምርጫ ስነ ምግባር መተግበር መፍትሄ ይሆናል። ስሜታ የሆነውን የዘርንና የተለያዩ ማንነት መሰረት አድርጎ ቅስቀሳ ሊያደርግ ይችላል። ይሄ የሚጠበቅ ነገር ይኖራል። እነዚህ ነገሮች ከግንዛቤ ማስገባት መጠንቀቅ ያስፈልጋል። ስለዚህ የመራጩ ማህበረሰብ ከእንግዲህ በኋላ እኔ አውቅልሃለሁ እነንትና እዚህ አካባቢ መጥተው ሊያስረዱህ አይገባም፣ ሀሳባቸው ሊነግሩህ ወይም ደግሞ ሊያቀርቡልህ አይገባም የሚሉ የትኛውንም አካላት በቃችሁ ማለት መቻል አለበት። መራጮች ለኔ ለወገኔና ለሀገሬ ይበጃል ያሉትን በትክክለኛ መረጃና በእውቀት ላይ ተመስርተው ሉዓላዊ የስልጣን ባለቤት መሆናቸውን እንዲያረጋግጡም ተገቢ ግንዛቤ ሊፈጠርላቸው ይገባል። መንግስት፣ ምርጫ ቦርድ፣ የፖለቲካ ፓርቲዎች፣ የሲቪክ ማህበራትና ሚዲያዎችም ሁሉ ድርሻ አላቸው። የአድዋ ድል ለኢትዮጵያ ሀገረ መንግስት ግንባታ መሰረት መሆኑን ምሁራን ገለጹ። የአዲስ አበባ ዩኒቨርሲቲ 125ኛውን የአድዋ ድል በዓል አስመልክቶ አውደ ጥናት እያካሄደ ነው። አውደ ጥናቱን የተከታተለው ዘመኑ ታደለ ተከታዩን ዘገባ አዘጋጅቷል። የአዲስ አበባ ዩኒቨርሲቲ 125ኛውን የአድዋ ድል በዓል አስመልክቶ በማህበራዊ ሳይንስ ኮሌጅ አዘጋጅነት አውደ ጥናት እያካሄደ ነው። ታሪኮቻችን ዛሬም የችግሮቻችን መፍቻ አድርገን ልንጠቀምባቸው ይገባል ብለዋል በአውደ ጥናቱ መክፈቻ ላይ የተገኙት የዩኒቨርሲቲው አካዳሚክስ ጉዳዮች ምክትል ፕሬዚደንት ዶክተር እመቤት ሙሉጌታ። ታሪካችንን ማወቅ ምን ሁኔታዎች ናቸው እኛን እንደ ታሪክ እንደ አገር የቀረጹን የሚለውን ለማወቅ ከዛም በመነሳት የተማርነውን ከዛ በተማርነው ትምህርት አሁን ያለን ያጋጠሙን ችግሮች ለመፍታት ትልቅ አስተዋጽኦ አለው። የፖለቲካ ሳይንስ ምሁሩ ዶክተር ያቆብ አርሳኖ ባቀረቡት የውይይት መነሻ አድዋ ለሀገረ መንግስቱ ግንባታ መሰረት የሆነ ድል መሆኑን አንስተዋል። ኢትዮጵያውያን ከመሃል እስከ ዳር ከሁሉም አቅጣጫ በመካከላቸው ያለውን ቅራኔና የውስጥ ሽኩቻ ጉጉት እና የስልጣን መሞካከሪያዎችን በመተው በአንድ ላይ በንጉሠ ነገሥት አጼ ምኒልክ መሪነት ዘምተው ብቻ ሳይሆን የኢትዮጵያን ሀገረ መንግስትነት እንዳጸኑት መማር ይቻላል። የታሪክ ምሁሩ ፕሮፌሰር ባህሩ ዘውዴ አድዋ የአሸናፊነት ምልክት ብቻ ሳይሆን ኢትዮጵያን የማዘመን ጅማሬ እንደነበርና ከዚያ በኋላ የነበሩ የወረራ ሙከራዎችም በድል እንዲጠናቀቁ መሰረት እንደሆነ አንስተዋል። ሆኖም ከሌሎች ሀገራት አንጻር ከድሉ በኋላ ኢትዮጵያን ማድረስ ካለብን ከፍታ አላደረስንም ይላሉ። ጣሊያንን ድል ባደረገች በአስር ዓመት ገደማ ጃፓን እንደዚሁ ባልተጠበቀ ሁኔታ ሩሲያን ድል አደረገች። ግን ጃፓኖች ያንን ድል ተጠቅመው የት ደረሱ? ከዛ ድል በኋላ አገራቸውን የታደረሷት ስንልና ኢትዮጵያን ግን ከዛ ድል በኋላ የታደረስናት ስንል ንጽጽሩ ብዙም ለኢትዮጵያን የሚያኮራ አይደለም። አንድነታችንን በማጎልበት ፋንታ ልዩነታችንን ማራገብ ፈሊጥ እየሆነ መጥቷል። ሌላው ቀርቶ አባቶቻችን ተባብረው ያቆዩልን ድል እንኳን ተባብረን ለማክበር ተስኖናል። ዩኒቨርሲቲው ባዘጋጀው መድረክ ላይ የታሪክ ምሁሩ ፕሮፌሰር ባህሩ ዘውዴ አንድ ሀሳብ አንስተው ነበር። የአድዋ ድል በዓል በሚገባው ልክ እየተከበረ አይደለም፣ ተገቢ ማስታወሻዎችም አልተቀመጡለትም የሚል
የአማራ ቴሌቪዥንን በመድረኩ ላይ ባደረገው ትዝብት በጣም አነስተኛ ሰዎች ናቸው መድረኩን የታደሙት። ነገር ግን የመድረኩ አዘጋጅ ሆኖ የማህበራዊ ሳይንስ ኮሌጅ ነው። ታዲያ በዚህ ኮሌጅ ውስጥ ከ230 በላይ ሰራተኞች አሉ። ከ3500 በላይ ተማሪዎችንም ተቀብሎ ያስተምራል። ነገር ግን በመድረኩ ላይ የታደሙት በጣም አነስተኛ ተማሪዎችና ሰራተኞች ናቸው። መድረኩ ላይም የሀገርኛ ቋንቋዎች ላይ ቢያንስ የአድዋ ድል የነጻነት በዓል ነውና መድረኮቹ ሙሉ በሙሉ በሀገርኛ ቋንቋዎች ለምን አልተዘጋጁም ስንልም እንደዚሁ አዘጋጆቹን ጠይቀናል። እንዳልከው ደግሞ ሂሱ ትክክል ነው። ብዙ ሰው መምጣት በጣም ከዚህ የበለጠ ሰው ከቻለን ሜዳው ላይም እንደዚህ አይነት ኩነቶች፣ ሐሳቦችን፣ ዝክሮችን ማህበረሰቡን ጠቃሚ የምንላቸው ሐሳቦች መጀመሪያ የአዲስ አበባ ዩኒቨርሲቲ ማህበረሰብ ሊያቅፈው ባለቤት ሆኖ ሊያንሸራሽረው ሊሟገትበት ሐሳቡን ሊያቀርብበት ይገባል። አማርኛ፣ ግዕዝ፣ አፋን ኦሮሞ፣ ትግርኛ ምናምን ዩኒቨርሲቲ ውስጥ አልገቡም። ቢገቡም በዲፓርትመንት እንደውም አብዛኛው ንግግር ዛሬ በአማርኛ ነው። ያሰብን አሁን ያለሁት በአማርኛ ለማሰብ እየሞከርኩ ነው። ስለዚህ ዲኮሎናይዜሽን ከቀኝ ግዛት ነጻ መውጣት ስናስብ ዩኒቨርሲቲዎቻችን በሀገር ትውፊት በሀገር ቋንቋ ማሰብ መጀመር አለባቸው። እንግሊዝኛ አንናገርም እያለን አይደለም። በእንግሊዝኛ አናስብም ሳይሆን በሀገር በቀል ቋንቋዎች በሙሉ ኢትዮጵያ በጣም ብዙ ቋንቋዎች አሏት። እነዚ ቋንቋዎች በሙሉ ወደ ዩኒቨርሲቲ ገብተው የማሰብ በቋንቋዎቹ በማሰብ በግዕዝ ማሰብ በአፋን ኦሮሞ ማሰብ በሶማሌኛ ማሰብ የሚችሉ ዩኒቨርሲቲዎች መገንባት አለብን። የጣይቱ የባህል ማዕከል በአዲስ አበባ በተረከበው የቅርስ ቤት ላይ እድሳት ለመጀመር መጋቢት 4 2013 ዓ.ም የትውውቅና የገቢ ማሰባሰቢያ ዝግጅት ሊያካሂድ ነው። ማዕከሉ የጥበብ ባለሙያዎች ምርምር የሚያደርጉበት፣ ምሁራንና አንጋፋ ሰዎች ደግሞ ልምዳቸውን የሚያካፍሉበት ይሆናልም ነው የተባለው። ጽዮን አበበ ናት ያሰናዳችው። ላለፉት 20 ዓመታት በሰሜን አሜሪካ ዋሽንግተን ዲሲ ኢትዮጵያውያንና ትውልደ ኢትዮጵያውያንን የሀገራቸውን ባህል፣ ታሪክ፣ ቋንቋና ኪነ ጥበብ እንዲያውቁ መድረክ በመፍጠር የሰራው ጣይቱ የባህልና የትምህርት ማዕከል በአዲስ አበባ መሰል ተግባራትን ለመከወን በጸሐፊ ተውኔት፣ ገጣሚ፣ ተዋናይት ዓለም ፀሐይ ወዳጁ አማካኝነት እንቅስቃሴ ጀምሯል። በዚህም የቢትወደድ ኃይለ ጊዮርጊስ መኖሪያ ቤት የነበረውን በቅርስነት የተመዘገበ ቤት አድሶ እንዲገለገልበት ተረክቧል። እንደምትመለከቱት ይሄ የቢትወደድ ኃይለ ጊዮርጊስ መኖሪያ ቤት የነበረ ከዛም በኋላ በማዘጋጃ ቤትነት ቀጥሎም ደግሞ በፍርድ ቤትነት ያገለገለውን ስፍራ ነው የተሰጠን። ይህ ቦታ በታሪካዊና በቅርስነቱ ተረክበን እንዳለ ጠብቀን አድሰን ለትውልድ ለማስረከብ ነው እየተዘጋጀን ያለ ነው። በስፍራውም የተለያዩ የጥበብና የጠቢባን ስራዎችን ለመስራት እቅድ አለን። ያ ማለት እያንዳንዱ የክልል ጥበብ ሳይቀር የብራና ስራ፣ የሸክላ ስራ፣ የፈትል ስራ ሳይቀር እስከ ዘመናዊው የኢትዮጵያ ሰዓሊያን፣ የኢትዮጵያ ተዋንያን፣ የኢትዮጵያ አዘጋጆች፣ የኢትዮጵያ ጸሐፊያን የሰሩትን የሚያመለክት ሚዚየም፣ የቲያትር አዳራሽ፣ ሁለገብ የሆነ ስቱዲዮና የተለያዩ የሙያ ጠበብቶች የሚገለገሉበት ቦታዎችን ለመስራት እያቀድን ነው። የእውቀት ማዕከል መፍለቂያ ትውልዱን ማንነቱን ለማሳወቅ የሚያግዘው ማዕከሉ የኢትዮጵያውያንን እርዳታ ይሻል ትላለች የጣይቱ የባህልና የትምህርት ማዕከል መስራች ዓለም ፀሐይ ወዳጆ። የገቢ ማሰባሰቢያው መጋቢት 4 ነው የሚካሄደው። ጠዋት በዚሁ ስፍራ ላይ ያደረግንበት ምክንያት በዘመናዊ ሆቴሎች አድርገን ይህንን የመሰለ ውበት ሳታዩ እንዳትቀሩ፣ ታሪክነቱንም እንዲገነዘቡት ትልልቅ የመንግስት ባለስልጣናት፣ ባለንብረቶች፣ ግለሰቦች፣ ባለሙያዎች፣ የኢትዮጵያ ባለታሪክና ባላደራዎች የሚገኙበታል። እያንዳንዱ ወገኔ እስከዛሬ በዚህ ሙያ ውስጥ ያገለገልኩበትን ዘመን በመቁጠር ለቀሪው ትውልድ ደግሞ ይህንን ትልቅ የጠቢባን ቤት ለመገንባት እርዳታችሁን እንድታረጉ። እቴጌ ጣይቱም በከተማዋ የስማ ማስታወሻ፣ የባህል የታሪክ መዘከሪያ ቦታ ነውም ተብሏል። ቤተ ቢትወደድ ብለን ለሳቸውን ቦታ እንሰጣለን። የኢትዮጵያን ፍትህ፣ የኢትዮጵያን የአስተዳደር ባህል የጀመረበት ቤት ስለሆነ ያንን የሚያመለክትም ሚዚየም ይኖረናል። ከዛ በተረፈ ለረጅም ዓመታት እንደምታውቁት በእቴጌ ጣይቱ ብርሃን ዘኢትዮጵያ ያለኝን ፍቅርና ብዙም የደከምኩበት ነገር ስለሆነ የእቴጌ ጣይቱ የባህልና የትምህርት ማዕከል ሆኖ ያገለግላል ማለት ነው። ተመልካቾቻችን፣ ከአማራ ቴሌቪዥን አዲስ አበባ ስቱዲዮ ወደ እናንተ ሲደርሱ የነበሩት ዜናዎች የተከታተላችሁትን ይመስሉ ነበረ። ወደ ዋናው ስቱዲዮ መልሳችኋለሁ። ቆይታችሁ ከአማራ ቴሌቪዥን ጋር ይሁን።